እንኳን ደስ አላችሁ ለማለት ነው የምፈልገው። እንኳን ደስ አላችሁ የገዳይ ፋሚሊ፣ በአጠቃላይ የገዳይ ፋሚሊዎች፣ ጓደኞች፣ አርቲስቶች፣ ህዝቦች፣ አጨብጫቢዎች እንኳን ደስ አላችሁ፣ አሸንፋችኋል። እንኳን ደስ አላችሁ። ፍትህና እውነትን ስትፈልጉ ለነበራችሁ እስከዛሬም የቆማችሁ ከልብ አመሰግናችኋል። እውነት አይጓደል፣ ለሰው መብት እውነት ይውጣ፣ የሰው ደም ፈሶ መሬት ላይ አይውደቅ ብላችሁ ድምጻችሁን ከፍ አድርጋችሁ ጊዜያችሁን ሰውታችሁ ከእውነት ጋር የቆማችሁ በምድር ሳይሆን የሰማይ አምላክ እግዚአብሔር ይከፈላችሁ ነው የምለው። ከምድር ካላገኛችሁ ከሰማይ ታገኛላችሁ። እናንተም በሰው ደም ላይ የተጫወታችሁ፣ በሰው ህይወት ላይ የቀለዳችሁ በምድራዊ ነገር ሳይሆን በሰማያዊ መንገድ እግዚአብሔር ይክፈላችሁ። በልጃችሁ ይክፈላችሁ፣ በልጆቻችሁ ይክፈላችሁ። እግዚአብሔር በአባቶቻችሁ ይክፈላችሁ፣ በወለዳችሁ ይክፈላችሁ፣ በምትወልዱት ያልወለዳችሁ በምትወልዱት ይክፈላችሁ። መሬታችሁ፣ ሀገራችሁ፣ ቤታችሁ እግዚአብሔር ይክፈል። ቃሌ ነው ይሄ። እውነት ማንጋ እንዳለ እግዚአብሔርም ያውቃል፣ ህዝብም ያውቃል። ዛሬ በኢትዮጵያ ፍትህ ሞቷል። ነፍስ አልወጣም ነበር። ሀጫሉ በሞተበት፣ በቴሩ ጌሳ በሞቱበት፣ እነዛ ሰዎች አባገዳዎች በሞቱበት፣ እንደነ አማኑኤል በሞቱበት፣ እዛ የሰባት ዓመት እናት የሞተችባት ሀገር ፍትህ አለ ብሎ መጠበቅ ራሱ ወንጀል ነው። ወንጀል ነው። ፍትህ አለ ብለን መጫዋችን ራሱ ወንጀል ነው። ምናልባት አንዳንድ ጊዜ እባብ ሲያረጅ ቆዳው ገፎ ይወጣና እንደ አዲስ ይቀየራል። ምናልባት ቀፏችሁ ወጥቷል ብዬ ነው ማስበው የነበረው። ምናልባት በሰውነታችሁ ተቀይሯል ብዬ ነበር ማስበው። እናንተ አድሮ ቃሪያ ናችሁ፣ አድሮ ቃሪያዎች ናችሁ። ፍትህ የለም በኢትዮጵያ፣ ፍትህ የለም በሀገራችን፣ ፍትህ የለም። የሴቶች መብት አይከበርም። የእናቶች የአባቶች ደም ቀን በቀን እየነቡ ነው የሚኖሩት። ኢኮኖሚ ሞቷል፣ ደቋል። በዛ ሀገር ሰው አለ ብሎ መኖር፣ ሀገር አለው ብሎ መሄድ ወንጀል ነው፣ ኃጢአት ነው። ሀገሩ ዱርዬ የሚመራው ህግ ያለበት ምድር ያለበት ሀገር ሆኗል። ተቅበዝብዟል። ህዝቡ አልቋል፣ ሞቷል፣ ዝም ብሏል። መሬቱ የደም መሬት ሆኗል። እናት ታለቅሳለች። ዛሬ የቀነኒ እናት ዛሬ ፋሚሊዎቿ እንዳይናገሩ ተደርጓል። ድምፅ እንዳያሰሙ ተደርጓል። ዝም ተብሏል። ልጃቸው ተቀብሮ በቀብሯ ራሱ ላይ መቀለጃ ሆኗል። ዛሬ ገዳይ የሚያጨበጭበት የሚዘፈንለት ሆኗል። እውነትን ፈላጊዎች ተሳዳቢዎች ሆኗል። አፋቸው እንዳይናገር ተደርጓል። እግዚአብሔር ከሰማይ ያያል። ከዚህ በኋላ እቺ ልጅ በሰላም ትረፍ። ፍትህ ካለ አንድም በህዝቧና ከሚወዷት፣ ሁለትም ከፋሚሊዎቿ፣ ሶስትም ከእግዚአብሔር እቺ ልጅ ፍትህን ታገኛለች። አንድ ነገር ግን ማወቅ አለባችሁ። እቺ ልጅ የዚህ ሰው ገዳይ እሱ ራሱ የገደለው ሰው ያውቀዋል። ህሊናው ልቦናው ያውቀዋል። ለዘላለም ጸጸት በአይምሮው ላይ ይሆናል። ከዚህ በኋላ ለሚወልደው ልጅ በልጁ ይውጣለት፣ በዘሩ ይውጣለት። አይምሮ በሄደበት ሁሉ የአይምሮ በሽተኛ ነው። በምን አይነት ቋንቋ ወጥቶ ስለ ፍቅር ይዘፍናል፣ ስለ ሀገር ይዘፍናል። ከዚህ በኋላ የሚዘፍነው ምናልባትም እነሱ እንደሚሉት ስለ ባለ ጊዜ ሊሆን ይችላል። ለነሱ መዝፈን ይችላል። አለበለዚያ ግን ፍቅርን የማያውቅ፣ እውነትን የማያውቅ፣ ስብዕናን የማያውቅ ስለ ፍቅር መዝፈን አይችልም። ዝም ብሎ እንደሚጮው ጽናጽል ነውና። ስለዚህ ለሴት ክብር ያሌለው፣ ለእናት ክብር ያሌለው፣ ለሀገርም ክብር የለው። ቢዘፍን ራሱ ለክብር የለውም። ክብሩ ተገፏል፣ ሞገሱ ተገፏል። እግዚአብሔር ይፈርዳል። የእውነት ደም እንደፈሰሰ ፈሶ አይቀርም።